ክርስቲያን ስርዓት የእግዚአብሔር ልጅነት የሚያስገኙ ጸጋ እግዚአብሔርንም የሚያላብሱ በርካታ ምስጢራቶች አሉ። ከነዚህ መካከል ከአምስቱ አማደ ምስጢራት እንዲሁም ከሰባቱ ምስጢራተ ቤተ ክርስቲያን የሚመደበው ምስጢረ ጥምቀት አንዱ ማሳያ ነው። ምስጢረ ጥምቀት የእምነታችን መሰረት የጸጋ ልጅነት የሚገኝበት ምስጢር ነውና ከሁለቱም ይመደባል። ሰው ከሌሎቹ ምስጢራተ ቤተ ክርስቲያን ለመካፈል አስቀድሞ መጠመቅና ከክርስቶስ ወገን መደመር አለበት። ጥምቀት በራሱ ምስጢራት ተብለው ከተመደቡት ቤተክርስቲያን ምስጢራት ውስጥ አንዱ ነው። ለራሱ የሆነ አፈጻጸም፣ ለራሱ የሆነ ስርዓት፣ ለራሱ የሆነ ህግ አለው። ቤተክርስቲያኒቱ ዶግማ ብላ ከምትቀበላቸው አስተምሮቿ መካከል አንዱ ጥምቀት ነው። እንግዲህ ጥምቀት እግዚአብሔር ወደ ሰው ልጆች የቀረበበት፣ የሰው ልጅ ደግሞ ወደ እግዚአብሔር የቀረበበት ነው። ጥምቀት ለራሱ የሆነ መሰረት አለው፣ ለራሱ የሆነ ጫፍ አለው። የጫፉ መደረሻ ግን አይታወቅም። ምን ማለት ነው? ልክ የያዕቆብ መሰላልን በምሳሌነት መውሰድ እንችላለን። ጥምቀት መጀመሪያ አለው፣ ቦታ አለው። ግን ደግሞ ወደ ላይ ቀና ብለን ስንመለከት የያዕቆብ መሰላል ላዩ ጫፍ ላይ እግዚአብሔር ነው የተቀመጠው። ጥምቀት በፍጻሜው መዳረሻው አይታወቅም ማለት ከተጠመቅነ በኋላ እግዚአብሔራዊ እንሆናለን፣ ክርስቶሳዊ እንሆናለን። ስለዚህ በጥቂትም ቢሆን ውሱንነት ፍጡር ብንሆንም እንኳ እግዚአብሔር ገንዘባችን እስከሆነ ድረስ ማደሪያው እስከሆነ ድረስ የጥምቀት ጸጋ የሚያሰጠው ነገር ፍጻሜ የለውም ማለት ነው። ስለዚህ በማይታይ ጸጋ ግን በሚታይ ክንውን ነገር እግዚአብሔር ልጅ የምንሆን የእግዚአብሔር ልጆች የምንሆንበት መንገድ ነው ማለት ነው። እንግዲህ ጥምቀት ለራሱ የሆነ ታሪክ አለው። በቀደመው ዘመን ይከናወንበት የነበረ ስርዓት አፈጻጸም አለው። በአዲስ ኪዳን ስንመጣም ደግሞ እንደዛው። በእርግጥ በቀደመው ዘመን ሔዋን ዕፀ በለስን በደመ በለስ በኩል የገባው ሞት ይወገድ ዘንድ ነው አምላካችን ክርስቶስ በኋለኛው ዘመን በራሱ ደም በኩል ድነትን ያመጣው ማለት ነው። ምንድነው ይሄ ደመ በለስ ያመጣው ሞት? ቀጣይነት ነበረው። በአዳም ልጆች ሁሉ ዘራረጉን ይዞ እየጠበቀ እስከ ብዙ ዘመን ወርዷል። ዘመኑ 5500 ዘመን ነው። ከ5500 ዘመን በኋላ ግን አዲስ ደም መጥቷል። እርሱ ደግሞ ክርስቶስ ነው፣ የክርስቶስ ደም ነው። የዕፀ በለስ ደም የሚቆየው እስከ 5500 ዘመን ነው። የክርስቶስ ደም ግን ልጅ አድርጎ የሚያስቀጥለን ለብዙ ዘመናት ነው። ለማይሰፈር ለማይለካ ዘመን ነው። ለማይለካ ዘመን ነው። ያን የማይለካ ዘመን የሚሰጠን በክርስቶስ ዘላለማዊነት በጸጋ እንድንኖር የሚያደርገን ጥምቀት ነው ማለት ነው። ጥምቀት ነው ማለት ነው። ስለዚህ ከእግዚአብሔር ጋር ተዋህደን ከእግዚአብሔር ጋር ተዛምደን እናውቃለን እኮ የሰው ልጅ አዳም ዕፀ በለስን ከበላ በኋላ የአዳም ልጆች ሁሉ አጉረተ ዲያብሎስ ነው አይደል ይባሉት የነበሩ። በዳግማዊ አዳም በክርስቶስ በኩል የተወለድን እኛ ግን ውሉደ እግዚአብሔር የእግዚአብሔር ልጆች ከባርነት ወደ ልጅ መጠናል ማለት ነው። ስለዚህ ባርነትን የናቅንበት የረገጥንበት፣ ልጅነትን ደግሞ የተጫማንበት በእጃችንም እንደንቆ የጨበጥንበት ጥምቀት ነው ማለት ነው። ለራሱ ምስጢር ማለታችን ግን ይታያል። ውሃው ይታያል፣ የሚታይ ውሃ ነው። ግን ደግሞ በሚታይ ነገር የማይታይ ምስጢር ስለሚፈጸምበት፣ በማይታይ መንገድ የእግዚአብሔር ልጅ ስለምንሆን፣ ረቂቅ በሆነው አፈጻጽም እግዚአብሔር ልጅነት ስለምናገኝ ምስጢር እንለዋለን። ስለዚህ ጥምቀት ባጭሩ ይመስላል። ምስጢረ ጥምቀት የሚለው ምስጢርና ጥምቀት የሚል ሁለት ጥምር ቃላት እንደሆነ ይታወቃል። ምስጢር የሚባለው በሁለት መንገድ ከፍለን ልናየው እንችላለን። ምስጢር የሚባለው የፈጣሪና የፍጡራን ነው። አንደኛው የፈጣሪ የምንለው እግዚአብሔር ከራሱ የሚገኝ ራሱ ብቻ የሚያውቀው፣ ከዛ እንደገና ደግሞ ሁለተኛ የራሱ ሲሆን ለፍጡራኑ የሚገልጸው ያ የእግዚአብሔር ምስጢር ወይም የፈጣሪ ምስጢር ይባላል። የፍጡራን ምስጢር የሚባለው ደግሞ እንዲሁ የሰዎችና የመላእክት ምስጢር አለ። የመላእክት ምስጢር ስንል ለምሳሌ ተፈጥሯቸው፣ የአካላቸው ርቀት፣ የህሊናቸው ምጥቀት፣ እሱ የፍጡራን የመላእክት ምስጢር ይባላል። መላእክት በራሳቸው በዓለማቸው የሚያውቁትና የሚረዱት ያ የመላእክት ምስጢር ይባላል። ሌላው የሰዎች ምስጢር ነው። ከዚያ ቀጥሎ ያለው የሰዎች ምስጢር ማለት እንግዲህ ሰዎች ሲበቁ በተፈጥሯቸውም አለ
በህሊናቸው የሚያውቁታል። ተፈጥሯቸው በራሱ ምስጢር ነው። ምክንያቱም ሰው ያስባል፣ ያወጣል፣ ያወርዳል። ሰው ማለት ነፍስና ስጋ ያለው ነው። ነፍሱ ከስጋው ጋር እንዴት ተዋህደ እንደምትኖር ማንም ሰው አያውቀውም። እንዲሁ በቀላል መረዳት አይቻልም። ያ ራሱ ምስጢር ነው ለሰው። የመንፈሳዊው ግን ምስጢር የሚባለው እንዲሁ የማይገለጽ ስለሆነ ሳይሆን ማን ነው በቃል ተናግሮ በልብ መርምሮ ሊደርስበት ስለማይችል ወይም ደግሞ በስልጣኔ በእውቀት ምጥቀት ሊደረስበትና ሊመረመርበት ስለማይቻል ምስጢረ ጥምቀት ይባላል። ምክንያቱም ከህሊና በላይ መልዕልተ ህሊና ስለሆነ ማለት ነው። እና በስጋዊ ሀሳብና በስጋዊ እውቀት ማናቸውም መርምሮ ሊደርስበት የማይችል ስለሆነ ምስጢረ ጥምቀት ይባላል። እና ባጭሩ ምስጢረ ጥምቀት ምንድን ነው የሚለውን ጠቅለል ስናደርገው ሀዩ ከመላእክት እንደ መላእክት ሕያዋን ሆነን የምንኖርበት ዘላለማዊ ህይወት የምናገኝበት እና ህይወት ዘኢይሐልቅ ማለትም የማያልቅ ህይወት ጸጋ ዘኢይሐልፍ የማያልፍ ጸጋ የምናገኝበት መንገድ ቤተ ክርስቲያን ልጆቿን ከክርስቶስ የምትወልድበት ጸጋ ሀብት ጥምቀት ይባላል። ቤተ ክርስቲያን ልጆቿን ከእግዚአብሔር የሚሰጡ ጸጋዎች ተካፋይ የሆኑ ዘንድ ከክርስቶስና ከሐዋርያ ተቀብላ ያስቀጠለቻቸው በርካታ ስርዓቶች አሏት። አሁን ምስጢረ ጥምቀት እንደ አዲስ መመልከትና ቤተ ክርስቲያንን የአንድ ወገን አድርጎ ማሰብ የምስጢረ ጥምቀትን ትርጉም የማፋለስ ስራ ሲሰራ እንመለከታለን። ለመሆኑ የምስጢራተ ጥምቀት መስራቹ ማን ይሆን? መምህራነ ወንጌሉ ለዚህ መልስ አላቸው። በብሉይ ኪዳን የነበረው የጥምቀት አመሰራረት በጥቂቱም ቢሆን ለራሱ ክፍላት ነበሩት። እግዚአብሔር በመጀመሪያው ዘመን እንደሚታወቀው በዓለም ላይ በደል ሰፍኖ ሰባት ካት በበደሉ ጊዜ ምድሪቱ ረክሳ ነበርና ማያ ይሆን አምጥቶ አጥምቋታል። ሌሎቹን ወገኖቹን የሚወዳቸውን የተመረጡትን ኃጢአት ሳይሰሩ ቀርቶ የተመረጡትን ወደ አራራት ተራራ ላይ አውጥቷቸዋል። ከዛ በታች ያሉትን ግን ምድሪቱን አርክሰዋታል። ስለዚህ እግዚአብሔር ምድሪቱ መቀደስ ይፈልጋል። ሲቀድሳት ደግሞ ከላይ ሰባት ምንጭ አፍልቆ ከታች ደግሞ ሰባ ምንጭ አውጥቶ በሰባ ሰባት ምንጭ ነው ምድሪቱን ያጠመቃት እግዚአብሔር ማለት ነው። ከዛ በኋላም ስንቀጥል ምንድን ነው አጥመቆ ሙሴ ያጠመቃቸው በደመና በኃይለ ኤልያስም ሲሻገሩ እንዳጠመቃቸው መጽሐፍ ይናገራል። በዮርዳኖስም ተጠምቀው ነበረ እያለ ይቀጥላል። ከዛ በኋላም በአይሁድ ስርዓትና ሕግ አይሁድ አዲስ ዕቃም ሲገዙ ሳያጠምቁት ወደ ቤታቸው ያስገቡም ነበረ። ለዚህም ነው ይሄ በዮሐንስ ወንጌል ምዕራፍ 2 ላይ ያለውን እነዛ ስድስት ጋኖችን ሊቃውንቱ ሲናገሩ በዚያ ጥህሩ ቦቶን አይሁድ ንቡራት አይሁድ ያጠምቁባቸው የነበሩ ጋኖች ናቸው። ምንድንም ያጠምቁት ካል ከገበያ የገዙትን ዕቃ ርኩስ የረከሰ ነው ብሎ ያስቡ ስለነበር አጥምቆ ነበር ቤታቸው ያስገቡት የነበረ። ከዛም ባሻገር እነ ዮሐንስ ያጠምቁ ነበረ። እነ ንዕማንም ከለምጻቸው የዳኑበት በመጠመቅ ነበረ። ስለዚህ ለራሱ የሆነ በብሉይ ኪዳን አመሰራረት አለው። በአዲስ ኪዳን ስንመጣ የአዲስ ኪዳኑን ጥምቀት የመሰረተው ራሱ ክርስቶስ ነው። ማንም የመሰረተው አካል የለም። አንዳንዴ ቤተክርስቲያኒቱን መምታት ሲፈለግ፣ ቤተክርስቲያኒቱን ማሸማቀቅ ሲፈለግ ጥምቀትን ለሆነ አካል መስጠት፣ ይሄ በእውነት አሳፋሪ ድርጊት ነው። ማለት በክርስትና ላይ ምን አይነት በቀል እንዳላቸው ቤተክርስቲያኒቱን መኖሯን ህልውናዋን የማይፈልጉ ምእመናኑን ማናወጽ አሃ ለካ እንደዛ ነው ብሎ የሚጠላውን ዘር ካለ የሚያሳፍረው ዘር ካለ ከዛ ጋር ከተያያዘ መንፈሳዊ የሆነውን ረቂቁን ዓለም ከእግዚአብሔር የሚለይበትን መንገድ ማመቻቸት ነው። በጣም ክፉ ሴራ ነው። በነገራችን ላይ ጥምቀትን እኛ ኦርቶዶክሳውያን ወይንም የቤተክርስቲያን ልጆች የምናምነው ራሱ አካላዊ ቃል ክርስቶስ እንደመሰረተው ነው። ሌላ ማንም የመሰረተው የለም። ሲመሰረተውም በሂደት ስንመለከተው አንደኛ በማስተማር ነው። በዮሐንስ ወንጌል ምዕራፍ 3 ላይ ያለውን ስንመለከት ለኒቆዲሞስ ስለ ጥምቀት ያስተምረው ነበረ። ከውሃና ከመንፈስ ያልተወለደ እግዚአብሔር መንግስት ሊያያት አይችልም ይለዋል። ለኒቆዲሞስ ያስተምረዋል። ይሄ ትምህርት ነው። አስቀድሞ እግዚአብሔር በጥምቀት በኩል የሚሰጠው ጸጋ
ከመከናወኑ በፊት ያስተመር ነበር ስለ ጥምቀት ማለት ነው። ለምንድን ነው ከዛ በፊት እና ዮሐንስ ያጠምቀው አይደል ነበር? ሌሎቹ ሲያጠምቁ አይደል ነበር ብለን ልንል እንችላለን። ከዛ በፊት የነበረው ጥምቀት አረቦን ነው፣ ጥላ ነው። ጥላ አንድ አካል እስኪመጣ ድረስ የሆነ ቦታ ይዞ ሊቆይ ይችላል። ግን ደግሞ የሚፈልገው አካል ከመጣ በኋላ ጥላውን እንደ አካል የሚቆጥረው የለም። ከዛ በፊት የነበሩ ጥምቀቶች ምሳሌዎች ናቸው፣ ምሳሌዎች ናቸው። ምሳሌዎቹ አልፈው አማናዊው ጥምቀት ይተካልና ያን ለኒቆዲሞስ እግዚአብሔር ያስተምረው ነበረ ክርስቶስ በትምህርት ደረጃ ማለት ነው። ከዛ በኋላም በትዛዝ አምላካችን ክርስቶስ በትዛዝ ሁሉ አስተምሯል። እንደሚታወቀው ከተነሳ በኋላ ደቀ መዛሙርቱን በማቴዎስ ወንጌል ምዕራፍ 28 ላይ የተመዘገበውን ስናይ ቁጥር 19 ላይ ሁሮ ማሩ ሁሉ አሕዛበ አሕዛብን ሁሉ ሂዱ አስተምሩ ብሎ ላካቸው። ስለዚህ እኛ ዛሬ የምንጠመቀው ጥምቀት አምላካችን ክርስቶስ ሂዱ አጥምቁ ብሎ ደቀ መዛሙርቱን ስለላካቸው ከነርሱ ከእግዚአብሔር ዘንድ የተቀበሉትን ልጅነት ከነርሱ ለመቀበል ነው። ልጅነቱ የሚሰጠን እግዚአብሔር ነው፣ ግን በእነርሱ በኩል ነው የተቀበልነው። በዚህ ነው የመሰረተው። ግን እግዚአብሔር ተናግሮ ብቻ በማስተማር ብቻ መሰረተው፣ በትእዛዝ ብቻ መሰረተው ማለት ግን አይደለም። ራሱ ክርስቶስ ደግሞ ተጠምቋል ራሱ። ስለዚህ በመጠመቅም በነገራችን ላይ በቤተ ክርስቲያን አስተምሮ ክርስቶስ ያላደረገው ድርጊት በቤተ ክርስቲያን አይከናወንም፣ አይፈጸምም። የሰው ፍላጎት የራሱን ገጸ ባህሪ የራሱን ማንነት የሚያንጸባርቅ አስተምሮ ለቤተ ክርስቲያን የላትም። ቤተ ክርስቲያኒቱ ኦርቶዶክሳዊ ናት፣ ክርስቶሳዊት ናት ማለታችን ክርስቶስ ጾመ፣ እሷም ትጾማለች። ክርስቶስ ስለ ሰው ልጆች ብሎ ተራበ፣ እሷ ደግሞ ስለ እሱ ብላ ተራባለች። ክርስቶስ ስለ ሰው ልጆች ለአዳም ቤዛ ይሆን ዘንድ ተሰዷል፣ እርሷ ደግሞ ስለ ክርስቶስ እዳለባት። ክርስቶስ ወደ ገዳም ሂዶ ቤትውናን ጀመረ። ዛሬም ቤተ ክርስቲያኒቱ በጫካ ውስጥ ድምፅ አራዊት በሚሰማበት ዋይ ፀሐይ በበረታበት ተራራ ገብታ ትጸልያለች፣ አምላኳን ትጠይቃለች። እያንዳንዱ የምታደርገው ነገር ቤተ ክርስቲያኒቱ ግን ከክርስቶስ የሆነ ጥምቀትም ቢሆን ስንጠመቅ ክርስቶስ እንደመሰረተ ግን ማመን ይገባናል። የምስጢረ ጥምቀት አመሰራረት እንዲሁ እንደ እንግዲህ እንደራስ እንደ ውሃ ፈሳሽ አይደለም። ቀድሞ ጀምሮ ከአዳም ድቀት በኋላ ተስፋው ተነግሮታል። ማለትም ከገነት ወጣ፣ ከወጣ በኋላ እግዚአብሔርን ማረኝ ብሎ ጠይቆት ነበረ። ከጠየቁ በኋላ ምንድነው እግዚአብሔር ተስፋ ሰጠው። ተስፋ ሲሰጠው ተወልጄ አድንሃለሁ ነው። የሚያድንበት አንዱ መንገድ ምስጢረ ጥምቀት ነው እና ጥምቀት እንዴት እንደሚመሰረት አስቀድሞ በነቢያት እያናገረ ነው የመጣ። ምክንያቱም እግዚአብሔር አንድ ነገር ለሕዝቡ ለሰው ሲያደርግ እንዲሁ በድንገት አያደርግም። እያንዳንዱ ያደረገው ክንውን አለ። ከነዚያ መካከል ጥምቀትን በ30 ዓመቱ ተጠምቋል። በዮርዳኖስ ተጠምቆ መስርቶልናል። ከዚያም ደግሞ እንዲህ እንደተጠመቀ ብቻ አይደለም የቀረው፣ ሐዋርያትን በዕለተ ሐሙስ ከተጠመቁ በኋላ እነሱም ስርዓቱን እንዲያስፋፉ ነግሯቸዋል። ስለዚህ ራሱ መጀመሪያ በትንቢት በምሳሌ አናግሯል፣ በኋላ ራሱ በተግባር አሳይቷል። መጨረሻ ላይ ደግሞ ሐዋርያት ተጠምቀው እንዲያጠምቁ ወንዘ ታጠምቅዎሙ በሉ በስመ አብ ወወልድ ሂዳችሁ ዓለምን ሁሉ አስተምሩ፣ በስሜ በአብ በወልድ በመንፈስ ቅዱስም አጥምቃችሁ ደቀ መዛሙርቴ አድርጓቸው ብሎ አስተምሯል። እና የጥምቀት አመሰራራት ስንል በትንቢት በምሳሌ በደቀ መዛሙርቱ እንዲመሰርቱት ራሱ መስርቶ ደቀ መዛሙርቱ እንዲመሰርቱት አድርጓልና ከዚያ ጀምሮ ነው ተመሰረተ የምንለው። ከብሉይ ከክርስቶስ በፊት የነበረው ግን ምሳሌ እንጂ አማናዊ ጥምቀት አልነበረም ነው። የድህነት ባለቤት ጌታችንና መድኃኒታችን ኢየሱስ ክርስቶስ በግልጽ እንደተናገረው ዘላለማዊ ድህነትን ለማግኘት የሚሻ ሁሉ ወልድ ዋህድ በምትለው ሃይማኖት አምኖ መጠመቅ ግድ ይለዋል። ስለዚህም ነው ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል በማለት በጥምቀት ድህነት እንደሚገኝ ያረጋገጠልን። ጌታችን እንዳስተማረው ያለ ጥምቀት ድህነት የለም። በሚስጥረ ጥምቀት የሚታይ አገልግሎት የሚገኝ የማይታይ ጸጋ ግን ብዙ ነው። ለዚህ ነው ጥምቀት አስፈላጊ ነው የሚባለው። ለራሱ የሆነ ዓላማ ምንድን ነው ከተባለ እኛ ጥምቀት የምንጠመቅ ወይም ቤተክርስቲያኒቱ ጥምቀት አምና የተቀበለችበት አስፈላጊ ነገሮች ምንድን ነው ካል
አንደኛ ስርየተ ኃጢአት የሚገኘው በጥምቀት ነው። ስርየተ ኃጢአት ምንድነው? ሊቃውንቱም የተናገሩት አለ በሃይማኖት አባው ላይ ወናምን ባት ጥምቀት ለስርየተ ኃጢአት ኃጢአት በሚሰረይባት ባንዲት ጥምቀት እናምናለን። ባንዲት ጥምቀት እናምናለን ምን ማለት ነው? አሁን እንደው ሰው ንሳ ሳይገባ ሳይናዘዝ ቢጠመቅ ኃጢአቱ ይሰረይለታል ማለት ነው አይደል? ያውቀነውን ኃጢአት በካህኑ ፊት ቀርበን ተናዘን ከዛ በኋላ ግን እኛ የማናቀው እግዚአብሔር የሚያቀው በህሊና ሰሌዳ ውስጥ የተሰወረ በደል ካለ ያን እንደሚያስተሰሪ ለማሳየት ነው እንጂ በሂደታዊ ጉዞ መጀመሪያ ተናዘን ከዛ መጠመቅ እንዳለብን ለማሳየት እኮ በሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ መጀመሪያ ንስሐ መግባት እንዳለብን ከዛ ደግሞ በማንስ መጠመቅ እንዳለብን ሉቃስ ይናገራል አስቀምጦታል ቅዱስ ጴጥሮስ የተናገረው ማለት ነው። ስለዚህ ያለው ሂደት እንደዛ ነው። ግን በዋናነት ጥምቀት ኃጢአትን ለማስተሰረይ ምክንያቱም ከዛ በፊትም ቀድሞ አሁን ክርስቶስን መሰረታዊ ወደ ዮርዳኖስ መውረድ በደል ነው የሚደመሰው ይደመሳል በደልን የኛን በደል ነው። አሁን እኛ ግን ደግሞ በራሳችን ጥምቀት የራሳችንን በደል እንደመሳለን ስለዚህ ስርየተ ኃጢአት እናገኝበታለን። ለዚህ ነው ምን ተጠመቀው። ሌላ ሁለተኛው ግን ድነት እናገኝበታለን። ጥምቀት የምስጢራት ሁሉ በር የድነት ሁሉ መሰረት ነው። አንድ ሰው ሳይጠመቅ ሥጋ ወደሙን መቀበል አይችልም በፍጹም ሊሆን አይችልም። በር ነው። አንድ ሰው ቅባሜ ሮዝም ብሎ አይቀባም። አንድ ሰው ጥምቀት ሳይኖረው ማተም ማድረግ አይችልም። አንድ ሰው ሳይጠመቅ በቤተ ክርስቲያኒቱ የሚፈጸመውን አገልግሎት መሳተፍ አይችልም። መሰረት ነው ጥንት ነው ማለት ነው። ልጅነት አይደል ጥምቀት? ስለዚህ ልጅ ሲሆን ነው ርስት የሚወረሰው። ስለዚህ ለመዳን ጥምቀት በዋናነት አስፈላጊ ነው ማለት ነው። እንደውም ብዙ ጊዜ የምንጠቅሰው ይሄ በማርቆስ ወንጌል 16:16 ላይ ያለው ያመነ የተጠመቀ ይድናል። እርግጥ ይድናል ነው፣ ድነት ሂደታዊ ስለሆነ ነው። ያመነ የተጠመቀ ተጠምቋል ግን ይድናል። ምክንያቱም የድነቱን ፍጻሜ የሚያገኘው ተጋድሎውን ሩጫውን ከፈጸመ በኋላ ነው። ስለዚህ ለመዳን የግድ እንጠመቃለን። ከውሃና ከመንፈስ ያልተወለደ እግዚአብሔር መንግሥት ሊያይ አይችልም ማለት እኮ አይድንም ማለት እኮ ነው። ስለዚህ እኛ ደግሞ እንድንድን ሆነን የተፈጠርነን ዓላማ አለን። ዲያብሎስ ጸበለስን ያስበላን እኮ እንዳንድን ነው አይደል? እንድንሞት እኮ ነው። ከዛ በኋላ ሞትን ቀመስ ነው። ሞት ለካ እንደዚህ መራራ ነው ብለን ሞትን አየህ ነው ለካ ነው መዘን ነው። ከዛ በኋላ ግን ድነትን ፈልጋ ነው የነበረው አይደል? ቤተክርስቲያኒቱ እኮ አርየን ይገጸከ ፊትን አሳየ እያለች ትጸልይ ነበር። በብሉይ ኪዳን ዋስማኒ ቃለከ ቃልን አሰማኝ ትላለች። ድነትን ፈልጋ እኮ ነው አርየን ይገጸከ ብላ እንደተናገረች መጥቶ ፊቱን አየች የክርስቶስን ፊት ተመለከተች። ይሴኒ ላይ ሙሉ ደጓለማው አለች። ከሰው ልጆች ሊቅ መልኩ ያማረ ነው ብላ ተደነቀች። ካየችው ውበት ይልቅ ማራኪው ውበት ነበር። ዋስማኒ ቃለከ ቃልን አሰማኝ ብላው ጠይቃ ነበር አይደል? ወለኛው ዘመን ባድሽ ይላል እኮ መጥቶ ቃሉን አሰማት። አማን አማን ብለክ እውነት ላችኋለሁ ብሎ ቃሉን አሰማት እኮ። እኔ በጎች እረኛ ነኝ ብሎ ቃሉን አሰማት። እኔ የወይን ግንድ ነኝ ብሎ ቃሉን አሰማት። ትፈልገው ነበር ማለት ነው። ለምን እንደዛ ይሆነ ካል ግን በሞት ውስጥ ነው ያለችው። መቼም የታመመሰው ሁሉ ምራን ይፈልጋል አይደል? ለዚህም ነው በጠንቋይ ቤትም ሲሄዱ አጥማቂንም በሚሉት ሰዎች ሲንከራተቱ በእያንዳንዱ ቦታ ሰዎቹ የሚደክሙት በሽታቸውን ይዘው ግን የመዳን ተስፋ ስላላቸው። ቤተክርስቲያኒቱ የመዳን ተስፋ ስላላት በዛ መከራ ውስጥ ብትሆንም እንኳ ትጸልይ ነበረ። በድነት ውስጥ በጥምቀት ውስጥ ድነት ስላለ ነው። ለዚህም ነው በቀደመው ዘመን ገና በምሳሌ እኮ ነንማን ከለምጻቸው ይፈወሱ ነበር ይድኑ ነበረ። በእርግጥ ፈውስና ድነት የላሱ በጣም ሰፊ ልዩነት ቢኖረውም ግን የሥጋው ፈውስ ለሚቀጥለው ለሚገኘው የነፍስ ድነት ምሳሌ ነው እና እነሱ ይድኑ ነበረ። ከዛ ባሻገር
ጥምቀት ማዳን ብቻ ማረለም ሌላም ደግሞ ምስጢር አለው ድነት አንዱ ዋና ቁልፍ ነገር ቢሆንም የቤተ ክርስቲያኒቱ አካል የምንሆንበት ነው የቤተ ክርስቲያኒቱ አካል የምንሆንበት ነው አንድ ሰው ሲጠመቅ ነው ክርስቶሳዊ ኦርቶዶክሳዊ የቤተ ክርስቲያን አካል ብልት የሚሆነው ማለት ነው ስለዚህ ከመላእክት ጋር ህብረት ለመያዝ እኔ ወይንም አንድ አካል በተጠመቀበት ዕለት ለብዙ ሺህ ዘመናት የኖሩትን መላእክት በመንፈስ ይዛመዳቸዋል በመንፈስ ከነሱ ጋር ይዋሃዳል በአካል የማይጨበጣቸውን መላእክት አብሮ ይዛመዳቸዋል አንድ አካል አንድ ብረት ይሆናል ማለት ነው ከረጭቃኑ ጋር የምንዛመድበት ከቱታኑ ጋር በተጋድሏቸው ካልፈጸሙ ሰዎች ጋርም አብረን የምንዋሃድበት የቤተክርስቲያን አካል የምንሆንበት ማለት ነው ጥምቀት ስለዚህ ጥምቀት ለነዚህ ነገሮች ያስፈልገናል ማለት ነው አንድ ሰው በአለም ሲኖር መሰረታዊ መኖሪያ ሚላቸው ቤት ምግብ መብል መጠጥ ልብስ ሊኖር ይችላል ልክ እንደዚያ ሁሉ አንድ ክርስቲያን አስቀድሞ ሊኖረው የሚገባው ጥምቀተ ክርስትና ወይም ጥምቀት ነው ያ ካልሆነ ግን የእግዚአብሔርን መንግስት መውረስ አይችልም ለዚያ ነው ቅዱስ ጴጥሮስን ክርስቶስ በለታሙስ እግራቸውን በማጠብ በህጽበተ እግር መልኩ ነው እንዲጠመቁ ጥምቀትን እንዲያገኙ ያደረጋቸው ቅዱስ ጎርጎሪዮስ ባስሊዮስ ዘቂሳርያን ሲጠይቀው መቼ ነው ተጠመቁት ብሎት ነበርና ሲነግረው በለታሙስ ነው ተጠመቁት ሲጠመቁም እነ ቅዱስ ጴጥሮስ እንዴት እንደተገለገሉ ነው ያልጠመቅም ማነው እንዴት ባንተ ተጣጣባለው ብሎ ነበር ቅዱስ ጴጥሮስ በዮሐንስ ወንጌል ምዕራፍ 13 ላይ እንደምናገኘው ታሪኩን እኔ አልታጠብም ጴጥሮስ አልታጠብም ብሎ ተገልግሎ የነበረው እንዱ ተራ ክርስቶስ መመሬ ነው ጌታዬ ነው እንዴት ልታጠብ እንዴት በሱ ልታጠብ ይቻላል እንዴት ይቻለኛል ብሎ አስቦ ስለነበረ አይሆንም አለ ቢሆንም ግን ክርስቶስ እንደዚህ አይደለም አንተ እንደምታስበው ሳይሆን እኔ አሁን እግርን ካላጠብኩ ከኔ ጋራ እድል ፈንታ ጸጋ ተርታ የለም ስለዚህ የግድ መታጠብ አለብህ ብሎ በኋላ ይሄን ያደረኩበት ምክንያት ምን እንደሆነ ምስጢሩን ታውቀዋለ አለና ያ ካልሆነ ግን ከኔ ጋራ እድል ፈንታ ጸጋ ተርታ ስለሌለ ታጠባለው እና እሺ ብሎ ታጠበ እንደውም በኋላ ምን አለው ነው የሚለው እግሬን እና እጄን ብቻ ሳይሆን ለመላካልን እጣበኛለሁ ይላል ምክንያቱም ምስጢሩ ስለገባው ነው እና ስለዚህ በዚህ ክርስቶስ ራሱ ያስረዳን ጥምቀት ዋና የመጀመሪያ መግቢያ ወይም ደግሞ ለሥራችን ሁሉ መነሻ ነው ለዚያ ነው ክርስቶስም ራሱ መንፈሳዊ ሥራትን ሲሰራ ሲያሳየን ማረገ ክነትን ማረገ ቁርባንን ሌሎችንም ያሳይቶና ሲያሳየን ግን መጀመሪያ ያሳየን ጥምቀትን ነው ተጠመቀ ከዚያ ሥራተ ክነትን አሳየን ከዚያም መሰዊቱን መሰዋቱን አሳየን ቁርባኑን መቁረቡን አሳየን እና ስለዚህ ጥምቀት የመጀመሪያው ነው ይህ ማለት ጥምቀት የሌለው ክርስቲያን ወይም ጥምቀት ከሌላት ቤተክርስቲያን አንድ ሰው ተምሮ አንደኛ ዲግሪ ሁለተኛ ዲግሪ ከዚያም በላይ ሊኖረው ይችላል ማህተም ወይም ደግሞ መስከሩ ደብዳቤው ካለለው ሰርተፊኬቱ ካለለው በየትም ሀገር ቤት ሊቀጠር አይችልም አንድ ክርስቲያንም ምንም እንኳን ከክርስቲያን ወገን ቢወለድ የክርስቲያን ወገን ቢሆን በክርስቶስ ቢያምን ያ ማመኑ ብቻ እንትና አይለውም ለእግዚአብሔር መንግስት ታበቀውም ምክንያቱም ማህተሙ ስለሚቀረው ወይም ደግሞ ሰርተፊኬቱ እንደማለት መጀመሪያ መደምደሚያው ነው ወይም መግቢያውም ነው ስለዚህ ጥምቀት የመጀመሪያ አስፈላጊ መሆኑንም ስለተረዳ ክርስቶስም ለኛ እንዴት እንደሚያስፈልገን አስቀድሞ ስላወቀ ጥምቀትን መጠመቅ እንዳለብን በዮሐንስ ወንጌል ያልተጠመቀ ወይም ደግሞ ከእግዚአብሔር ያልተወለደ ከመንፈስ ቅዱስ ከአብራ ከመንፈስ ቅዱስ ከማህፀን ዮርዳኖስ ያልተወለደ ሰው የእግዚአብሔርን መንግስት መውረስ አይችልም እና ያንን ለማድረግ ደግሞ መጠመቅ አለበት እና ስለዚህ ጥምቀት ወሳኝና አስፈላጊ ነው አንዳንድ ሰዎች እንደው ሳንጠመቅ ወይም ደግሞ በራሳችን ብቻ እንደፈለግን አድርገን የእግዚአብሔርን መንግስት መውረስ እንችላለን ጥምቀት አያስፈልግም ጥምቀት በጊዜው አልቋል አልፎበታል እንደዚህ አይነት ወሬዎች ሲያወሩስ እንሰማለን ይሄ ግን ካለማወቅ ነው ምክንያቱም ራሱ ክርስቶስ እኮ ምንድነው ያለው ያልተጠመቀ አይድንም ከማለት አስቀድሞ እያንዳንዱ ነገሮችን ከማስተማሩ አስቀድሞ በትንቢት አናገረ ነቢያት የተናገሩትን ስሙ ምክንያቱም ነቢያት ጥምቀት እንደሚያድን ተናግረዋል ጥምቀት ምን አይነት ጸጋ እንደሚያሰጥ አስረድተዋል ከዚያ ደግሞ ራሱ መጣና የነገረ ድነት
ዋናው ርዕሱ ምን እንደሆነ ሲያስረዳ በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን አይድንም። በቃ ህግ ነው። ህግ ከሆነ ህግ ነው። ህግ ደግሞ አንድ ሰው በራሱ ሐሳብ የሚያሻሽለውና ሲፈልግ የሚተው ሲፈልግ የሚያደርገው ሳይሆን መሰረታዊ ቋሚ ሆኖ የሚፈጸም ነው እና ምስጢረ ጥምቀት በቤተ ክርስቲያን አስፈላጊነቱ በጣም ዋና ቁልፍ መሆኑን ለማስረዳት ክርስቶስ በወንጌሉ በሰፊው አንድ ጊዜ ብቻ ሳይሆን ሁለት ሶስት ጊዜ ከዚያም ከትምህርት አልፎ በተግባር መጀመሪያ በተግባር አሳየ፣ ሁለተኛ ደግሞ መጥቶ በትምህርት አሳየ። ከዚያ ሐዋርያትንም ራሱም ተጠምቋል፣ ሌሎችም እንዲጠመቁ አድርጓል፣ ሐዋርያትንም እንዲያጠምቁ አድርጓል። ይህን ያደረገበት ምክንያት ጥምቀት የመጀመሪያ አስፈላጊ ስለሆነ ነው። ጥምቀት የሌለው ክርስቲያን ማለት ሲገለጽ እንደ አባቶቻችን ገለጻ ማህተም የሌለው ደብዳቤ ነው ብለው ያስቀምጣል እና ያን ለማስረዳት ነው። ክርስቶስም ቅድም እንዳልነው ያልተጠመቀ የእግዚአብሔርን መንግስት መውረስ አይችልም ብሎ የተናገረ የእግዚአብሔርን መንግስት መውረስ ብቻ ሳይሆን ማየትም አይችልም። ስለዚህ አንድ ሰው የሆነ ሀገር ሂዶ መጎብኘት ቢፈልግ ያን መጎብኘት የሚችለው ደብዳቤ ሲኖረው ወይም ደግሞ መታወቂያ ሲኖረው ነው። የመንግስት ድርጅት ወይም ደግሞ ሌላ ሊሆን ይችላል። ያን ለመጎብኘት ራሱ የሆነ መታወቂያ ነገር ሊኖረው ያስፈልጋል እና መንግስተ ሰማያትን ለማየት የእግዚአብሔርን መንግስት ለመውረስ ጥምቀት ታስፈልጋለች እና ጥምቀትን አስፈላጊነቷን እንደዚህ አባቶቻችን ይገልጿታል። በሚስጥረ ጥምቀት በሚታይ አገልግሎት የሚገኝ የማይታይ ጸጋ ብዙ ከመሆኑ በተጨማሪ በስርዓተ ቤተ ክርስቲያን መሰረት ካሉ ሚስጥራተ ቤተ ክርስቲያን ጥምቀት የሚስጥር ሁሉ መጀመሪያ ነው። ጥምቀት ለምንድን ነው መጀመሪያ የሆነው ለሚለው ነገር ቁልፍ ነው። ጥምቀት ለሁሉም ነገር ቁልፍ ነው። የተዘጋውን የቁርባን በር የምንከፍትበት፣ የተዘጋውን የመንግሥተ ሰማያት በር የምንከፍትበት፣ ኃጢአት የዘጋውን ሕይወት የምንከፍትበት ጥምቀት ነው። ከዛ በኋላ ነው አብዛኞቹ ምስጢራት የሚፈጸሙት። አጥቦ ነው። ምንድን ነው አሁን ይሄ እኛ እንኳ ምግብ ልንመገብ ብናስብ ወይም የሚያቀርብልን አካል ሳህኑን ሰንግሎ ወልውሎ አጥርቶ ነው እንጀራውን የሚያቀርብበት። ከዛ በኋላ ወጡ የሚፈስ ከታጠበ በኋላ ነው። ስለዚህ ሰውነታችንን በጥምቀት ወልውሎ ሰንግሎ ንጹሕ አድርጎ ለቁርባን ለማብቃት እግዚአብሔር አስቀድሞ ጥምቀትን ሠራ ማለት ነው። ጥምቀትን ሠራ። ከዛ ባሻገር በቀደመው ዘመንም ዓለምን ያጠራበት የነበረ እግዚአብሔር ቅድም እንዳልነው ጥምቀት ነው፣ ሌላ ምንም አይደለም። ያጠራበት የነበረ ያነጻበት የነበረ። ስለዚህ ጥምቀት መዘፈቅ አይደለ፣ መነከር አይደለ። ስለዚህ ከዛ በኋላ አዲስ አእምሮ አለ፣ አዲስ መንፈስ አለ። የያዝነውን እምነት የምናጸናበት አንድ ሰው በቀደመው የነበረው እኮ ለሶስት ዓመት ያክል አንድ አማኒ ከተመለሰ ለሶስት ዓመት ያክል ይማራል፣ ትምህርት ይማራል። ምስጢረ ሥላሴን፣ ምስጢረ ሥጋዌን፣ ምስጢረ ቁርባን ይማረዋል። ከዛ ዕለት ዕለት ደግሞ እግዚአብሔር ዘብራናትን ዲያቆኑ ያጠምቀው ነበራል፣ ዲያቆኑ ያጠምቀዋል። ከዛ በኋላ ታይቶ ሁኔታው ጥምቀት እንዲጠመቅ ይደረጋል፣ ከተማረ በኋላ ማለት ነው። ጥምቀት ትልቅ ምስጢር ነው። ከተጠመቀ በኋላ ሁሉ ምስጢራት በአንዴ ይከታተላሉ ማለት ነው። ቁርባንና ሜሮን እዛው ላይ በአንድ ጊዜ ይፈጸሙለታል፣ እያለ እያለ ደግሞ ይቀጥላል። ስለዚህ ይህ ምስጢር ስላለ ጥምቀት በመጀመሪያ እንዲፈጸም ሆነ ማለት ነው። እንደ ቤተ ክርስቲያን አባቶች በትውፊት እንደተቀበልነው መጻሕፍትም እንደሚሉት አንድ ሰው ሲቀባ እንደተጠረገ መጀመሪያ የምስጢረ ማነው ቀንዲል የሚባለው አለ፣ ወይም ደግሞ ዘይት ዘይጸሉይ ብለን የምንናገርለትን እሱን ይቀባል። ሲቀባ ይላል መጽሐፍ ምስጢረ ቀንዲልን ሲቀባ አካሉ ሞላው ሲቀባ የሚቀቡት አካላት አሉ። እነሱን ሲቀባ እንደተጠረገ እንደተለሰነ ቤት ይሆናል። ከዚያ ቀጥሎ የሚፈጸምለት ምስጢረ ጥምቀቱ። ጥምቀቱን ሲጠመቅ ደግሞ አንድ ቤት ከተለሰነ ከተጠረገ በኋላ እንደገና ደግሞ ይጎዘጎዛል፣ ይነጠፋል። ከዚያ ይህ የሚሆነው ልክ እንትን ሲል ነው፣ ሲጠመቅ ነው። ልክ እንደዛ ይሆናል። ሲጠመቅ እንደተጎዘጎዘ እንደተነጠፈ ቤት ይሆናል። ከዚያ ቀጥሎ ሚሮን ይቀባል። ሚሮን ሲቀባ ደግሞ ንጉሥ ከነ ሰራዊቱ መጥቶ እንደገባበት ቤት ይሆናል። ሚሮን ሲቀባ እና አንድ ቤት እንዲሁ ዝም ብሎ ተለስኖ ተጠርጎ ብቻ ንጉሥ ይግባ አይባልም። ወይም በባዶ ላይ እንግዲያ እንቀበል አይባልም። ይጠረጋል፣
ከዚያ ይቆዘቆዛል። ከዚያ ቀጥልና ደግሞ ጥሩ ቤት ሆኖ ለእንግዳው የሚያምር የሚስብ ውበት ያለው ሆኖ ተዘጋጅቶ እንግዳው ወይም ደግሞ ተጋባዥ ሰው እንዲገባ ይደረጋል። ጥምቀትም እንደዚያ የምታደርግ ናት። መጀመሪያ ለአምላክ መዳሪያነት በቅባ ቅዱሱ መሰረት ለማዳሪያነት እንዲበቃ ያደርገዋል። ጥምቀት እንደተጎዘጎዘ እንደተለሰነ እንደተጠረገ ቤት ታደርገዋለች። መጨረሻ ሜሮኑ ደግሞ የስላሴ ማዳሪያ እንዲሆን ያደርገዋል። ስለዚህ አንድ ሰው የስላሴ ማዳሪያ ሳይሆን መንፈሳዊ ስራ መስራት አይችልም። ለዚያ ነው ክርስቶስ ሐዋርያትን ምን አላቸው? የተወር ሀገረ ሳምር ወደ ሳምራውያን ሀገር አትግቡ አላቸው። ምክንያቱ ለምንድን ነው ሲባል ልጅነት ሳያገኙ መንፈሳዊ ህይወት ሳይኖራቸው ወደ አህዛብ ቢገቡ አህዛብ መከራ ሲያጸኑባቸው እግዚአብሔርን ይክዱታልና እንዲያ እንዳይሆን ወደ ሳምራውያን ቤት ሀገር እንዳትሄዱ፣ ወደ እነሱ ቦታ እንዳትሄዱ አላቸው ይላል። እና መጀመሪያ የሆነበት ምክንያት አንዱ ይሄ ነው። ሌላ እንደቶ በትፊት እንዳስቀመጡልን ኃይል መንፈሳዊት ሳናገኝ መንፈሳዊ ስርዓት መስራት እንደሌለብን አስቀድሞ ክርስቶስ ስለነገረን ያንን መሰረት በማድረግ ያንን ለማድረግ ነው። ከዚያም ውጭ ክርስቶስ አራያ አብነት ሆኖናል። እንዴት ነው አራያና አብነት የሆነን ሲባል መጀመሪያ ተጠመቀ። ከተጠመቀ በኋላ ወደ ገዳመ ቆሮንቶስ ሄደ። መጠመቁ ስርዓተ ጥምቀትን ማስተማሩ ነው። ከዚያ ቀጠለና ጾመ። ሳይጠመቁ መጾም አይቻልም። እንደውም ክርስቶስ በዚያ በስርዓተ ጥምቀቱ ላይ ደግሞ ክርስቶስ እንደተጠመቀ ታሪኩን ስናነብ በማቴዎስ ወንጌል ምዕራፍ 3 ላይ ስናነብ ምንድን ነው የሚለው? ወደ ዮሐንስ ሄደ። ከሄደ በኋላ አጠመቀው። ከዚያ ከወንዙ ከዮርዳኖስ ውስጥ ወጣ። ሲወጣ ጸለየ። አበው በትውፊት እንደነገሩ ጸለየ። ሲጸልይ መንፈስ ቅዱስ በአምሳለ ርግብ ወረደለት። ከዚያ ወደ ገዳመ ቆሮንቶስ ሄደ፣ ጾመ። ከዚያ በኋላ 33 ዓመት ከሶስት ወር ካስተማረ በኋላ ምስጢረ ቁርባንን አስተማረ፣ በተግባር አስረዳ ለሐዋርያት። እና መጠመቁ እያንዳንዱ ክርስቲያን መጠመቅ እንዳለበት ማስረዳቱ ነው። ከዚያ ቀጥሎ መጸለዩ ደግሞ ካህናት ሲጸልዩ ነው መንፈስ ቅዱስ ለህፃናት ለተጠማቂዎች የሚወርደው። መጸለዩ ካህናት ለተጠማቂዎች መጸለይ እንዳለባቸው ማስረዳቱ ነበር። ከዚያ መንፈስ ቅዱስ ወረደለት ማለት በካህናት ጸሎት ሀብተ መንፈስ ቅዱስ ይሰጣል ለተጠማቂዎች ሁሉ። ሲጠመቅ ክርስቶስ የተጠመቀው እሱ ክብር ፈልጎ ወይም ደግሞ ሀብተ መንፈስ ቅዱስ ለመቀበል ፈልጎ አይደለም፣ ለአራያነት ለማሳየት ነው። እና ከዚያ ቀጠለና ጾመ። መጾሙ ደግሞ ከተጠመቁ በኋላ መጾም አለ። ከዚያ ቀጥሎ ቁርባንን አሳየ። መጥረ ቁርባንን ማሳየቱ ደግሞ አንድ ሰው ማናቸውም ጳጳስም ይሁን ሊቀ ጳጳስም ይሁን ማንም ይሁን መንፈሳዊትን ስርዓት ማስሄድ የሚችለው ማጥመቅ፣ ማቁረብ፣ ፍታት መፍታት የሚችለው ስልጣነ ክህነት መስጠት የሚችለው በጥምቀት ካለፈ በኋላ ነው። ክርስቶስም በጥምቀት መጀመሪያ አልፎ ይህንን እንድናደርግ ማደርጉ ለዚያ ነበር። ስርዓቱን እያንዳንዱ በመጽሐፉ ላይ እንዲያስቀመጠው ማቴዎስ በወንጌሉ ላይ እንዲያስቀመጠው ሁሉንም በሂደት በቅደም ተከተል ያስቀመጠበት ምክንያት ለዚያ ነው። ስለዚህ መጀመሪያ ማናቸውም ሰው ይጠመቃል። ከተጠመቀ በኋላ ይቆርባል። ከዚያ በኋላ ካህንም ይሁን ማናቸውም ይሁን የሚሰራውን ይሰራል። እና ክርስቶስ በራሱ በአርአያነት ስላሳየን ነው። ኮነና በኩረ ወጥንተ ለኩሉ ምግባረ ሰናይ፣ ክርስቶስ ለስራው ለበጎ ምግባራት ሁሉ አርአያ አብነት ሆነን ብሎ የተናገረው ሊቁም ለዚያ ነው። ስለዚህ በክርስቶስ የተነገረንን ከክርስቶስ ያየንን ነው እና የምንሰራው። ጥምቀትን የመጀመሪያ የምናደርግበት ምክንያት ለዚያ ነው። እንዲያ ካልሆነ ግን ያ ማለት ሳይማሩ ማስተማር አይነት ነው። ኃይል ሳያገኙ ስራ እንደመስራት ነው። እና ጥምቀት የመጀመሪያ የሆነችበት ዋናዋ ምክንያት አንደኛ ሳይዘጋጁ ሳይጠመቁ መንፈሳዊ ስራ ለመስራት መዘጋጀት ወይም ደግሞ በሃይማኖት እኖራለሁ ማለት የተለያዩ ምግባራትን እሰራለሁ ማለት ያ ማለት ቅድም እንዳልነው መደጋገም እንዳይሆንብን እንጂ እንግዳን ቤት ሳይሰሩ ና ከኔ ቤት ላስተናግድ ወይም ደግሞ ሳይጎዘጉዝ ሳይጠርጉ ቤቱን ሳያሳምሩ ና ተቀበል ና ልጋብዝ እንደማለት ነው። ጥምቀት ለክርስቶስ ማደሪያነት የምታዘጋጀን የምታበቀን ስለሆነ የመጀመሪያ እንድትሆን ተደርጓል። የተደረገበት የሆነበት ምክንያት እሱ ነው።
በቤተ ክርስቲያን ስርዓት መሰረት እንዲያጠምቅ ስልጣን ያላቸው ከክህነት ደረጃዎች ውስጥ ኤጲስቆጶስና ቀሳውስት ብቻ ናቸው። ይህም ጌታችንና መድኃኒታችን ኢየሱስ ክርስቶስ የማጥመቅ ስልጣንን የሰጠው ለ11ዱ ሐዋርያት ብቻ ስለሆነ ነው። ዲያቆናት እንዲያጠምቁ አልተፈቀደላቸው። በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይና በፍትሐ ነገሥት አንቀጽ 3 ላይ ክህነት በሌለው ሰው የተከናወነ ጥምቀት እንደ አጥመት እንጂ እንደ ጥምቀት አይቆጠርም ይላል። በዚህ መንገድ የተጠመቀ ሰው ልጅነት የምታስገኘውን እውነተኛዋን ጥምቀት መጠመቅ አለበት። ለመሆኑ በቤተ ክርስቲያን ስርዓት መሰረት ምን አይነት የጥምቀት ስርዓቶች አሉ? ሊቃውንተ ቤተ ክርስቲያን ለዚህ መልስ አላቸው። ምስጢረ ጥምቀት ስንት አይነት ጥምቀት አለው ሲባል የመጀመሪያው መዝገበ ውሉድ ትባላለች። የመጀመሪያዋ መዝገበ ውሉድ ማለት ከክርስቶስ ጎን የፈሰሰው ማየ ገባ አለ። በዚያ ሁሉም እያንዳንዱ ክርስቲያን በ40 በ80 ቀን ሌሎችም ደግሞ ከዚያ አልፎ በ40 ዓመት በ80 ዓመት ሊመጡ ይችላሉ። እነዚያ የሚጠመቁት በቤተ ክርስቲያን ካህኑ ስርዓተ ቅዳሴውን ጸሎቱን አድርሶበት የምንጠመቀው ጥምቀት ይሄ መዝገበ ውሉድ ይባላል። አንደኛው ይሄ ነው። ሁለተኛው ይሄ መንገድ ነው። አንዷ መዝገበ ውሉድ አራት እስከ ራሷ ድረስ አራት መንገድ ያለው መንገድ እንጂ አራት ጥምቀት አይደለም። ይህ ማለት ግን መገንዘብ ያለብን ቢኖር አራት ጥምቀት ማለት አይደለም፣ አራት መንገድ አላት። ሁለተኛው ጥምቀት የሚባለው አንባ ንስሐ ይባላል። አንባ ንስሐ ማለት አንድ ክርስቲያን ካህን በሌለበት ቤተ ክርስቲያን በማይገኝበት ቦታ በክርስቶስም አምኖ ለምሳሌ በዚህ በዘመነ ሰማዕታት በ270 ጀምሮ እስከ 310 ድረስ ዘመነ ሰማዕታት አላውያን ይበዙበት ምእመናን ያነሱበት ዘመን ነበርና በዚያን ጊዜ ካህናትን አስቀድመው እየታረዱ እየተሰዉ ስለነበረ በሰማዕትነት ሕይወት ያልፉ ስለነበረ ማግኘት አይችሉም ነበርና ክርስቲያኖች መከራ ሲቀበሉ በዚያ ታምራት ሲደረግላቸው በዚያ ልዩ ልዩ ታምራት ሲደረግና አስተምሯቸውን ህይወታቸውን አይተው ተስበው እና በሰማዕትነት ህይወት እነሱም ለማለፍ ይፈልጋሉ። ሲፈልጉ ግን አምነዋል፣ አስተምሯቸዋል። ምእመናን ናቸው የሚያስተምሯቸው። የተማሩትን አስተምሯቸዋል፣ የሚያምኑትን እንዲያምኑ አድርጓቸዋል። ግን አንድ ነገር ይቀራቸዋል፣ ጥምቀት መጠመቅ። እሱን ደግሞ የሚያጠምቀው ምእመን ሳይሆን ክህነት ያለው ስልጣነ ክህነት ያለው ካህን ስለሆነ ያንን ለማድረግ የሚችል በአካባቢው ስለማይኖር በጣም ይናፍቃሉ፣ ያለቅሳሉ። እና ጊዜያቸው ሳይደርስ ሲያርፉ ያ አንባ ንስሐ ይባላል። አንባ ንስሐ ያ የሚያነቡት እንባ ልክ ክርስቶስ ከጎኑ ያፈሰሰውን ማየ ገባ ተጠምቀንበት በዚያ የምናገኘው ጸጋ ያኛው በእንባቸው የተገኘው ነገር እንባቸው ማለት ነው። ያንን ከማየገቦ የምናገኘውን ጸጋ እንዲያገኙ ያደርጋቸዋል። ለምሳሌ አሁንም በሀገራችን በጠረፈማው አካባቢ እንዲሁም ደግሞ በውጭም ዓለም ስንሄድ ወደ አረቡ አካባቢ ክርስቲያን ሆነው በአካባቢያቸው የሚኖሩ ሰዎች አሉ። እነዚያን አይተው በእነሱ ሃይማኖት ተስበው አምኖ ሲያበቁ ካህን ስለሚያጡ እንዲሁ ዝም ብለው ጥምቀትን በመናፈቅ ብቻ ይኖሩና ጊዜ ነገ ዛሬ እያሉ ሲጠብቁ ሞት ይቀድማቸዋል። በዚህ ምክንያት ያ የናፈቁት ናፍቋቸው እንባቸው መጸጸታቸው ያንን በማየገቦ የሚገኘውን ጸጋ እንዲያገኙ ያደርጋቸዋል። እና ይህ ሁለተኛው አንባ ንስሐ ወይም ጥምቀተ ንስሐ ይባላል በአንዳንዶች። በዋናነት ግን መጽሐፍት የሚያስቀምጡት ሁለተኛው ጥምቀተ ማነው አንባ ንስሐ ይባላል። ሌላው ሶስተኛው የጥምቀት መንገድ ጥምቀት የሚባለው ጥምቀተ ደመ ሰማዕታት ነው። ደመ ሰማዕታት ማለት ሰማዕት ሆኖ ሳለ ወይም መከራ እየተቀበለ በቅድም እንዳልናቸው በአንባ ንስሐ እንደሚኖሩ ሰዎች በሰማዕትነት ሕይወት እያለፈ መከራ እየተቀበለ በስደትም ሊሆን ይችላል፣ እሳት ውስጥ ገብቶም ሊሆን ይችላል። የተለያየ መከራ እየተቀበለ መከራ ሲቀበል ከዚያ በፊት ስላልተጠመቀ ወይም ደግሞ ልክ ሌሎቹ ምእመናን መከራ ሲቀበሉ አይቶ እነሱን በማየት ብቻ ስለሆነ እንትን የሚለው ያም ነው እና ካህልም ስለማያገኝ በዚያ ምክንያት ደሙ በራሱ ጥምቀት ሆኖት ወይም ደግሞ በጥምቀት የምትገኘውን ጸጋ እንዲያገኝ ሆኖ የሚያልፈው ያ የጥምቀት መንገድ ነው። ጸጋ የሚገኝበት ነው። ሌላው አራተኛው ጥምቀት ውስተ ባሕረ እሳት ይባላል። ጥምቀት ውስተ ባሕረ እሳት ማለት አንድ ሰው ቅድም እንዳልነው አሁንም ይህም አምኗል
አላውያን ነገስታት መከራ ሲያደርሱ እሱም አውሬ ያደርስ የነበረ ወይም መከራ እንዲቀበሉ ክርስቲያኖችን ሲያንገላታ የነበረ ያ ሰው ነገር እሱ መጀመሪያ መከራ እንዲደርስባቸው ሲያደርግ የነበረ በኋላ ግን እሱ እነሱ ያደረጉትን የሃይማኖታችን ጽናት ክርስቶስ ያደረግላቸውን ሁኔታ አይቶ ያምንና ስላመነ ያ ገዡ ንጉሱ ወደ እሳት እንዲገባ ያደርገዋል። በእሳት ውስጥ ሲያልፍ ያ በእሳት ውስጥ መከራ ይቀበላል። እሳቱ እንደ ጥምቀት ሆኖለት የሚያገኘው ጸጋልና ስለዚህ በእሳት ውስጥ ሆኖ የሚገኘው ጸጋ የጥምቀትን ጸጋ ያስገኛልና ጥምቀት ውስጥ ባህረ እሳት ይባላል ማለት ነው። አራቱ እንግዲህ ጠቅላላ አድርገን ስናስቀምጣቸው የጥምቀት አራቱ መንገዶች ወይም ደግሞ ጥምቀት አንድ ስትሆን አራት መንገዶች አሏት። መዝገበ ውሉድ በእያንዳንዱ ጊዜ ተመችቶለት ሁኔታ ተመቻችቶለት ሰው በየቤተ ክርስቲያኑ መጥቶ የሚጠመቀው ጥምቀት መዝገበ ውሉድ ትባላለች። ሁለተኛው ጥምቀተ አንባ ንስሐ ይባላል። ሶስተኛው ጥምቀት ውስተ ባሕረ እሳት ይባላል። አራተኛው ደመ ሰማያት ይባላልና እነዚህ ሁሉ አንድ የክርስቶስን ጸጋ የሚያስገኙ ወደ እግዚአብሔር መንግስት የሚያስገቡ ናቸው። ሌሎቹ ሶስቱ ግን ይሄ አንዲት ጥምቀት ትባላለች። ሰለስቱ ምዕት ወነአምን በአሐቲ ጥምቀት በአንዲት ጥምቀት እናምናለን ብለው እንዳስቀመጡ እቺ አንዲት ጥምቀት ትባላለች። ሌሎቹ ግን ሁለተኛው ከዚህ መዝገበ ውሉድ ከተባለው ተጨማሪ ሁለተኛው ጥምቀት የሚባለው ምንድን ነው ካልን ጥምቀተ በረከት የምንለዋለን። በአመት በአመት ክርስቲያኖች በሙሉ ጥር 11 ላይ ይጠመቃሉ። ይህን በተመለከተ በተለይ ነቢዩ ዳዊት በትንቢት መነጽር ተገልጾለት አይቶ ስለነበረ ወቀጥቀጥ ከአርእስቲሁ ለከይሲ የእባቡን ራሱን ቀጠቀጥክ ብሎ ተናግሯል። ምን ማለት ነው? እባብ እንደሚታወቀው ኃይሉ መርዙ በራሱ ነው የሚቀመጠው። የሰይጣን ኃይሉ ኃጢአት፣ ፍትወት፣ ክፉ ስራዎችን ማሰራት፣ ክፉ ሀሳብን ማሳሰብ ነው እና ክርስቲያኖችን ከክርስቶስ እንዲለዩ ክፉ ሀሳብ ያሳስባቸዋል፣ ክፉ ስራ እንዲሰሩ ያደርጋቸዋል እና ያንን እንዲህ እያደረገ ከክርስቶስ እንዲለዩ የሚያደርግበት መንገድ ነው። ይህን ክርስቶስ ስለተረዳ ግን በአመት አንድ ጊዜ ተጠምቀው የበረከት ጥምቀቱን ተጠምቀው የሐልዮ ጥቃቅኑን ኃጢአት እንዲደመስስላቸውና ከዚያ በኋላ በዚያ በሐልዮ በፍቶታት በርኩሳት ኃጣው እንዳይጠየቁ በአመት አንድ ጊዜ እንዲጠመቁ በዚያውም ደግሞ የክርስቶስን በአመት አንድ ጊዜ በመጠመቃቸው በ30 ዓመቱ የተጠመቃትን ጥምቀት እንዲያስቡ ለማድረግ የምንጠመቀው ጥምቀት ጥምቀተ በረከት ይባላል። ስለዚህ ዳዊትም ያለ ለማስረዳት በዚያው ተነግሮታል። ለዚያም ነው አባቶች ይህን ርዕስ በማንሳት በጥምቀት ዕለት ያስተምሩታል። ይህን የእባብ ራሱ ተቀጠቀጠ በውሃ ውስጥ ነው። ውሃ ላይ እባብ መግደል አይችልም። ምክንያቱም ውሃ ውስጡ ባህር ጉድጓዳ እንደመሆኑ መጠን በትር ያሳርህ ማንም ሰው እባብን በውሃ ውስጥ መግደል አይችልም። እዚህ ላይ ግን ዳዊት መናገር የፈለገው በውሃ ውስጥ የእባብን ራሱን ቀጠቀጥክ የተባለ እባብ የተባለ ዲያብሎስ ነው። ምክንያቱም ግብሩ የእባብን ስለሚመስል ማለት ነው። እባብ በመርዙ ሰዎችን ይጎዳል። በአካል ከተሰራጨ በኋላ መላ አካልን ይጎዳ ይችላል። ሰይጣንም በጥቂት ሀሳቡ በጥቂት ክፋቱ መላ አካላችን ሰውነታችንን ከእግዚአብሔር እንዲለይ በኃጢአት እንዲጎዳ የሚያደርግ ስለሆነ እባብ ይባላል እና ስለዚህ ጥምቀተ በረከት ሁለተኛው ነው። ሶስተኛው ጥምቀት የሚባለው ምንድን ነው ከተባለ ሶስተኛው ጥምቀተ ፈውስ ነው። ይሄ ጥምቀተ ፈውስ የምንለው እያንዳንዱ ምእመን የስጋዊ ደዌ ሲያጋጥመው ከኤችአይቪ ሳይረስ ጀምሮ ኩላሊት፣ እያንዳንዱ የሚዘረዘሩት በተለይ አሁን በዘመናችን አንዳንድ ገዳማት ላይ ስንንቀሳቀስ በስጋዊ ዓለም ሐኪሞችም ይመክራሉ። እኛም ማናድነውን እናንተ ወደ ቤተ ክርስቲያን በመሄድ ከእምነት አባቶች በመመካከል የሚፈውሱ ጸበሎች አሉ፣ ሲፈውሱም እናያለን እና እንደ ጻድቃኔ ማርያም አይነቶች ጸበላት አሉ እና ያንን በመጠመቅ በየገዳማቱ በመዘዋወር ያንን የሚያገኙትን ፈውስ ተስፋ በማድረግ የሚጠመቁት ጥምቀት ጥምቀተ ፈውስ ይባላል። ይሄ ሁሉም ሰው የሚፈጽመው ይሄ ያመነ ያላመነ አይባልም። ሁሉም ሰው ማናቸውም ሰው ሊጠመቀው የሚችል ጥምቀት ነው።
ሌላው አራተኛው ጥምቀት የሚባለው ጥምቀተ ቄደር ይባላል። የጥምቀተ ቄደር የሚባለው አንድ ሰው ከክርስቶስ ልጅነት ተለይቶ ወይም ክርስቶስን ክዶ ከመንፈሳዊ ህይወት ስጋዊ ህይወት በሴት በጓደኛ ምክንያት ሊሆን ይችላል፣ ወይም ደግሞ በሱስ ምክንያት ሊሆን ይችላል፣ በተለያዩ በገንዘብ ምክንያት ሊሆን ይችላል፣ በፖለቲካም ሊሆን ይችላል፣ በፍልስፍና ሐሳቢ ምክንያትም ሊሆን ይችላል። በተለያየ ምክንያት ያንን ስበብ አድርጎ ከሃይማኖት ወጥቶ ከአህዛብ ጋራ ቢገኝ ማለትም ከሴት ጋራ ሩካቢ ቢፈጽም ሃይማኖትን ክዶ እንዲሁም ደግሞ ስጋ ቢበላ የተለያዩ የማይፈቀዱ ነገሮችን ቢያደርግ አባቶች ወደዚህ ሲመጣ ተጸጽቶ ሲመጣ ንስሐ ከሰጡ በኋላ ጥምቀተ ቄደር የቄደር ጥምቀት እንዲጠመቅ ያደርጉታልና ይሄ ጥምቀተ ቄደር ይባላል። ባጭሩ እነዚህ ሶስቱ አማናዊ ጥምቀት አይደሉም። ይሄኛው ጥምቀተ ቄደር የምንለው አንድ ሰው መታወቂያውን በአመት እድሜው ስለደረሰ እንደማደስ አይነት ነው። ጥምቀት አንድ ስለሆነ ሁለተኛ ይደክም። ከዚያም ደግሞ እሱ ብቻ አይደለም፣ ይህኛውም ቅድም ያልነው ጥምቀት በአመት አንድ ጊዜ የምንጠመቀው ጥር 11 ላይ የምንጠመቃትም ጥምቀት የበረከት ጥምቀት ናት። አንዳንድ ሰዎች በተለይ በአሕዛቡ ዓለም ስንሄድ በአመት ሁልጊዜ የምንጠመቅ የምንከልስ የምናድስ ይመስላቸዋል፣ ግን እንደዚህ አይደለም። ይህም ከክርስቶስ በረከት ለማግኘት በውስጡ ስርየተ ኃጢአት ለማግኘት ነው። ይህኛውም ቅድም ያልነው ከደዌ ስጋ ለመዳን ነው፣ የፈውስ ጥምቀት ነው። ይህኛው መዝገበ ወልድ የምትባለው አሐቲ ጥምቀት አንዲት ጥምቀት ናት ብለው አበው በሃይማኖተ አበው እንዲያስቀመጡልን አንዲት ጥምቀት ናት እና ከዚህ ጋር ሲዘረዘሩ አራት ናቸው። የመዝገበ ውሉድ የምንላት አራት መንገድ ያላት የቄድር ጥምቀት በዋናነት መሰረቱ የሚካሄድበት እምነቱን ለለወጠ ለምሳሌ ኦርቶዶክስ ሆኖ ልጅነት ካገኘ በኋላ ወደ ፕሮቴስታንት አዳራሽ ሂዶ አምላክ የሆነውን ጌታ አምላክ የሆነውን ክርስቶስ አማላጅ ካለ ለዓለም የምትማልደዋን እመቤት ድንግል ማርያምን አታማልድም ካለ የቅዱሳንን ክብር አቧራ ላይ ከአቧራ ጋር የሚለውስ የሚያገናኝ ከሆነ ይህ ብቻም አይደለም። ጥምቀት ፕሮቴስታንት ጥምቀት አያስፈልግም፣ ክህነት አያስፈልግም፣ ምንኩስና አያስፈልግም፣ ቤቱና አያስፈልግም ነው እያንዳንዱ ነገርና ይሄንን ቤተ ክርስቲያኒቱ ከምታስተምረው የተጋጨ ሀሳብ እምነት ተቀብሎ ቆይቶ ምናልባትም እንደገና ልመለስ የሚል የህሊና ሀሳብ ከመጣለት ቤተ ክርስቲያኒቱ በቄድር ጥምቀት ታጠምቀዋለች። ይሄ የራሷ ስርዓት ነው። ሌላም ምናልባት ከአሕዛብ ጋር ግንኙነት የፈጸመ አካል ቢኖር ያ ቤተክርስቲያኒቱ ማትፈቅደው ነው። እኛ እንድንጋባ የተፈቀደው የክርስቶስ አካል ከሆነች የክርስቶስን አምላክ ብላ ከተቀበለች እንስት ጋር ወይም ደግሞ እሷ ክርስቶስን አምላክ ብሎ ቤተክርስቲያኒቱን አስተምሮ እምነት ከሚቀበል ወንድ ጋር እንድትጋባ እንድንጋባ ነው የተፈቀደው። ይህንን ሕግ ጥሶ ከአሕዛብ ጋር ከእምነት ከማመስሉ ሰዎች ጋር ግንኙነት የፈጸመ ካለ እሱም ቄድር ይጠመቃል ማለት ነው። ይጠመቃል። የሚጠመቅበት ምክንያት ልጅነቱን ለማስመለስ ነው። ልጅነቱን ለማስመለስ ነው። ልጅነት ይነጠቃል አይነጠቅም? ይነጠቃል። ሰው ሲኖርበት ነው የማይነጠቀው። ሰው በክርስትናው ሲቀጥልበት ነው የማይነጠቀው። ሁሉም ነገር ለእኛ የሆነው ጸጋ ነው፣ ጸጋ ነው። አዳምን እንኳ ስናስታውስ እኮ ገነትን ያክል ቦታ ተሰጠው አለ፣ ግን መስመሩን ሲሰጥ እግዚአብሔር ገነት ሁሉ ነጠቀው፣ በላይ ይገባህም አለው። ልዕልና ላይ የነበረው አዳም ወደ መሬት ወረደ ማለት ነው፣ ወደ ምድረ ፋይድ ወረደ። ከዛ በኋላ ሲመለስ ግን ሲጸጸት ግን እግዚአብሔር እንደገና ተቀበለው። ስለዚህ ከንስሐ በኋላ በጣም ከባድ በደል ከባድ ወንጀል ሰርተው የተመለሱትን አካል ቤተ ክርስቲያኒቱ የምታድስበት ማደሻዋ ቄድር ነው ማለት ነው። በኤፌሶን ምዕራፍ 4 ቁጥር 5 ላይ እንዳለው የልጅነት ጥምቀት አንዲት ናት፣ አትደገምም። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን እንዲል ከወላጆቻችን በሥጋ የምንወለድ አንድ ጊዜ ብቻ እንደሆነ ሁሉ ከውሃና ከመንፈስም ከእግዚአብሔር የምንወለደው ወይንም የምንጠመቀው አንድ ጊዜ ብቻ ነው። የጥምቀት ምሳሌ የነበረው ግዝረት አንድ ጊዜ ብቻ እንደነበረው ሁሉ ጥምቀትም አንድ ጊዜ ብቻ ነው። ብዙዎች በተሳሳተ መንገድ ቤተ ክርስቲያኒቱ ጥምቀትን እንደምደጋግም ሲናገሩ እንሰማለን። ይህ ፈጽሞ ስህተት እንደሆነ ምስጢረ ጥምቀትም እንደማይደገም ሊቃውንተ ቤተ ክርስቲያን ይናገራሉ። ጥምቀት አንዲት ናት።
መታመን ያለበት ነገር ምንድነው? ከማይደገሙ ምስጢራት መካከል ጥምቀት ነው አይደል? አይደገም። ምናልባትም አንድ ሰው ምነቱን ቀይሮ ቆይቶ ቢመለስም እንኳን ሊጠመቅ የሚችለው ቄደር ነው። አሃው መዝገበ ውሉድ የምታሰኘው ጥምቀት ዳግመኛ ግን አይጠመቅም። እሱም ለራሱ የሆነ ምስጢር ስላለው ነው። ክርስቶስ ከባህሪ አባቱ ካብ አንዴ ነው የተወለደው አይደል? አንዴ ነው የተወለደው። ከባህሪ ወይም ደግሞ ከድንግል ማርያም ደግሞ የተወለደው አንዴ ነው። ስለዚህ ሁለት ልደት አለው። እኛ ክርስቶስን እንመስለዋለን። ክርስቶስን የምንመስለው በሁለት ልደት ነው። እኛ ግን ከእናታችን ወይም ከአባታችን በባህሪ እንወለዳለን። ከስጋቸው ስጋ፣ ከነፍሳቸው ነፍስ እነሳለን። ከእግዚአብሔር ግን በጸጋ እንወለዳለን። ስለዚህ ክርስቶስ ሁለት ልደት አለው፣ ለእኛም ሁለት ልደት አለን። ልዩነቱ የባህሪና የጸጋ ቢሮ ብቻ ነው ማለት ነው። ለዛ ስለሆነ እኛም ደግሞ የምንጠመቀው ጥምቀት ወይም ከእግዚአብሔር የምንወለደው ክርስቶስ ከእግዚአብሔር ሁለት ያልተወለደም ወይም አካላዊ ቃል ከእግዚአብሔር ሁለት ያልተወለደም ሁለት ጊዜ ያልተወለደም ሁለት ጊዜ ተወልዷል የሚለው አስተምሮ የቅባት ነው። አንደኛ በማኅፀነ ማርያም ቅድመ ዓለም ካብ ተወለደ፣ ሁለተኛ ሰዓት ደግሞ ከማኅፀነ ማርያም ካብ በስጋ ካብ ተወለደ የሚል አስተምሮ አላት። እሱም ቤተክርስቲያን የማትቀበለው ያወገዘችው አስተምሮ ነው። ስለዚህ ካብ የተወለደ አካላዊ ቃል አንድ ጊዜ ነው። እኛም ደግሞ በጸጋ ከእግዚአብሔር የምንወለድ አንድ ጊዜ ነው። ስለዚህ ጥምቀት አይደገም ማለት ነው። አይደገም ማለት ነው። ብዙ ጊዜ ሌሎቹ ያነሳሉ፣ የራሳቸውን አስተምረው ጠንቀቀው የማያውቁት ቤተክርስቲያኒቱ ላይ የሚደረገውን ድርጊት የሆነች ጥቃቅን ጭራን እንኳ ቢሆን ሰንጥቆ የሆነ ነገር ማውጣት ይፈልጋል። አሁን ቤተክርስቲያኒቱ ታጠምቃለች፣ እውነት ነው። ምንድን ነው ሴቶቹ ከወለዱ በኋላ በሰባት ቀንም ሆነ በአስር ቀን ካህናት ሄደው ያጠምቃሉ። የሚያጠምቁት ጥምቀት ግን ልጅነትን ለመድገም አይደለም። ልጅነት ያላትን ሴት ነው ሄደው የሚያጠምቁት። ታዲያ ምክንያቱ ምንድን ነው ከተባለ ሰይጣን በባህሪው ርጥበት በፈሰሰበት ቦታ ልክ ተዋሲያን ርጥበት በፈሰሰበት ይኖሩ አይደለ? ስለዚህ የሰው ደም በፈሰሰበት ቦታ አይታጡም። አጋንንት ተልከስካሾች ናቸው። ስለዚህ ከዛ ለማንጻት፣ ለማጥራት፣ ለመቀደስ፣ ለማጠር አስቀድሞ ለማጠር ሌላ ምንም አይደለም። ይሄ የግድ ላያስፈልግም ይችላል። ግን ደግሞ ሰው ሴትዮዋ ጤነኛ ሆና የወለደችው ልጅ እንድታሳድገው አስቀድሞ መንከባከብ ነው። የሚጠራ ስም እግዚአብሔር አይደለም? እግዚአብሔር ስም አይደለም የሚጠራው? ስለዚህ እንዳትታመም ማድረግ ነው፣ ሌላ ምንም አይደለም። ይቺ ሴት ግን ባትጠመቅ እምነቷ ይቀየራል ማለት ግን አይደለም። መሰረታዊ ዶግማ አይደለም፣ ይሄ ስርዓት ነው፣ ስርዓት ነው። ስለዚህ ይሄን እንደ ዶግማ አድርጎ ቤተክርስቲያኒቱ ላይ መጫን ምን ማለት ነው? ቤተክርስቲያኒቱን ብዙ ጥምቀት አላ ታጠምቃለች ብሎ ማሰብ የቤተክርስቲያኒቱን አስተምሮ አለማወቅ አለመጠንቀቅ ነው እንጂ ሴትዮዋን ለመጠበቅ ከተዋሲያን ከመናፍስት ለመታደግ የሚደረግ ነው እንጂ ጥምቀትን ለመድገም አማናዊ ጥምቀትን ለመድገም ግን አይደለም። ከዛ ባሻገር በየገዳማቱ በየጸበል ቦታዎች እንጠመቃለን። ይህ ለፈውሰ ስጋ ነው፣ ለስጋ ፈውስ ነው፣ ለመዳን ነው። ይህ እኮ በቀደመውም ዘመን ነበር አይደለ? በዮሐንስ ወንጌል ላይ ያለውን ይህን የመጻጉዕን ታሪክ ስንመለከት እኮ ብዙ ሰዎች ወደ ውሃው እየወረዱ ይጠመቁ ነበር። ውሃውን እግዚአብሔር ይቀድሰዋል፣ ሕይወት እንዲሰጥ ድነት እንዲሰጥ ይቀድሰዋልና ዛሬም ያ መንፈስ የአባቶቻችን ቅዱሳን እግራቸው የረገጠበት ጸሎታቸው ያረፈበት በተጋድሏቸው የፈለቀው ጸበል ከደዌ ይፈውሳል፣ ከበሽታ ይታደጋል ማለት ነው። ይሄም ምእመናን ለመዳን የሚያደርጉት ነው። በነገራችን ላይ ፈውስ ለቤተ ክርስቲያኒቱ ወሳኝ ነገር አይደለም። በጣም ሰው እየታለለ ያለበትም አንድ ጉዳይ ይሄ ነው። ፈውስን ከድነት ለይቶ አለማየት፣ በጅምላ መመልከት። ፈውስ ግዴታ አይደለም። ሰው ታሞ ሁሉ ሊኖር ይችላል። እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ እኮ ታማሚዎች ነበሩ አይደል? ህመም እኮ ነበረባቸው። ህመም ያልነበረበት ሐዋርያ የለም። ግን ታማሚዎች ስለሆኑ የመንግስቱ ባለሟሎች፣ የርስቱ ባለሟሎች እድምተኞች አሉ ማለት አይደለም። ስለሚለያይ የሚፈልጉት ድነትን ነው። የሚፈለገው ዘላለማዊ ድነት ነው።
እንጂ እኮ አብዛኞቹ ታማኞች ናቸው። ክርስቶስስ ታማ አይደል እንዴ? ታማል እኮ። ምናልባት በጎን በጦር በመወጋት ባክሊል ሶክ ጉዳዩ አእምሮን የሚነካ ህመም መሆኑ። ስለዚህ ግን ደግሞ ለመስራት የቤተ ክርስቲያኒቱ ጽኑ ነው ለማገልገል ምእመናን የተሻለ እግዚአብሔርን ላለማማረር ይጠመቃሉ። ይሄ ጥምቀት ግን ልክ መጀመሪያ እንደተጠመቀው ጥምቀት ልጅነትን ለማግኘት እንደተጠመቀው ጥምቀት ግን አይደለም። ለፈውስ ብቻ የሚያገለግል ነው። ለፈውስ ብቻ ለፈውስ ብቻ ብለን ስንናገር ግን ጸበል ቤት ሄደን አንሰግድም፣ አንጸልይም፣ ከእግዚአብሔር ጋር አንገናኝ፣ ህይወታችን አንቀድስበትም ማለት ግን አይደለም። የቤተ ክርስቲያኑ ድርሳናት እንደሚያሳዩት በሐዋርያት ስብከት ያመኑና በማንኛውም የእድሜ ክልል የሚገኙ ሁሉ ይጠመቁ ነበር። የእስራኤል ልጆች በተወለዱ ወንድ በ40 ሴት በ80 ቀናቸው ወላጆቻቸው መባ ስጦታ ይዘውላቸው ወደ ቤተ መቅደስ እየሄዱ በእስራኤልነት የዜግነት መዝገብ እያስመዘገቡ የተስፋ ምድር ከነአን ወራሾች ያደርጓቸው ነበር። ዛሬም ቤተ ክርስቲያናችን ሕፃናትን በ40ና በ80 ቀናቸው ተጠምቀው የሰማያዊት ኢየሩሳሌም አምሳል ወደ ሆነች ወደ ቤተ ክርስቲያን እንዲገቡ ስርዓት ትፈጽማለች። እንግዲህ በዋናነት ቅድም እንዳልነው መጻሕፍት ሁሉም ሰንሰለት ያላቸው ስርዓቱም የሚሰራው ሰንሰለታዊ ይዘት ይኑሮት በዚያ ተያይዞ ነው እና በመጽሐፈ ኩፋሌ ምዕራፍ 4 ላይ ስናነብ አዳምና ሔዋን ከተፈጠሩ በኋላ አዳም ተፈጥሮ 40 ቀን ከቆየ በኋላ ገነት ገባ፣ ሔዋንም 40 ቀን 80 ቀን ከቆየች በኋላ ወደ ገነት ገባች ይላልና ያንን አብነት አድርገው ሌዋውያን ወይም ደግሞ እስራኤላውያንም ሲጠቀሙበት ኖረዋል። ከዚያ ተነስተን በ40 ቀን በ80 ቀን እንጠመቃለን። ተጠምቀን ክርስቲያናዊ ህይወት እንዲኖረን እንሆናለን። ከዚያ ሌላው ምክንያት ደግሞ ምንድነው ከተባለ መጻሕፍትን ስናነብ በተለይ ማዕረገ ወንጌል በሚባለው ሊቃውንት እንዳስቀመጡት ወንድ በ40 ቀን የሚጠመቅበት ምክንያት ከእናት ዘር ከአባት ደም ከአባት ዘር ይቅርታ ከአባት ዘር ከእናት ደም ከተከፈለ በኋላ ህፃኑ በ40 ቀኑ ተስዕለተ መልክ ይፈጸምለታል። ትንሽ ትንሽ እያለ እያደገ ፍጹም መልኩ የሚታይበት የሚታወቅበት በእናቱ ማኅፀን ሳለ ማለት ነው፣ በ40 ቀኑ ነው። ይህ ሴቶች ደግሞ እንደዚሁ ፍጹም መልኳ የሚታወቀው የሚገለጥበት በማኅፀን እያለች ማለት ነው። ፍጹም ቅርጹ እጁ እግሩ ራሱ አካሉ ተለይቶ የሚታወቀው የሴቶች በ80 የወንዶች በ40 ቀን ስለሆነ ከዚያ ጋር ተያይዞ በ80 ቀን በ40 ቀን እንዲጠመቁ ይደረጋል እና በዚህ ምክንያት ነው በ40 ቀን በ80 ቀን የሚጠመቁ። የተከበራችሁ ተመልካቾቻችን የሚስጥረ ጥምቀት ምንነትና አስፈላጊነትን በተመለከተ በክፍል 1 ወደ እናንተ ያደረስነው መርሃ ግብር በዚሁ አበቃ። በክፍል 2 መርሃ ግብራችን ቀሪ ሚስጥረ ጥምቀትን የተመለከቱ ጉዳዮችን ወደ እናንተ የምናደርስ ይሆናል። ይቆየን።